የእውነት ግን ብዙ ጊዜ መጽሐፍ ቅዱስ ላይ ስንመለከት እግዚአብሔር ሰዎችን ሲጠራ ለአንድ አገልግሎት ሲሾም ፍርሃት ትመለከታለህ አንተ አልፈራህም እንዴት ይችላልው ምናም ነገር ብለ አልደነገጥኩም ወይስ በደንብ እሱን ነገር ነገር እንስተ እኮ ትልቅ ኃላፊነት ነው ኦኬ በጣም ትልቅ ኃላፊነት ነው ትፈራለህ አንደኛ ወጣት መሆነ በራሱ የኛ ማህበረሰብ የለመደውና ቤተክርስቲያን ያለፈች የመጣችበት ያመራር ሲስተም አለ ከዛ አንጻር አሁን ወጣትን ወደ መጋቢነት ማጣመጣ መንፈሳዊ ዘርፉን ለመምራት ወጣትን ስታጭ ራስ አንደኛ ደረጃ መጀመሪያ ፈሪ አንተ ነህ ህዝቡ ለዚህ ነው ቀደም ህዝቡ ቢፈራ ብዙም ትልቅ ነገር አይደለም አመራር ቢፈራ ትልቅ ነገር አይደለም ያልኩ ራሱ ወጣቱ ይፈራል እኔም ወደዚህ አይሉ ስመጣ እችላለሁ ወይ እመረዋለሁ ወይ ብዙ አይነት ህዝብ ነው ያለው ቤተክርስቲያን ውስጥ እንደምታውቀው ብዙ አይነት አቅጣጫና ያንን ህዝብ አንድ አድርገ እግዚአብሔር ወደሚፈልገው አቅጣጫና የእግዚአብሔር መንግስት ሊሰራበት ይታነጽበት ወደሚገባ መንገድ ውስጥ ይጂ ይሄዳለው የሚለው አቀሙ እንኳን ቢኖር ድምጽ እንኳን ብሰማም ተፈራል ወጣታዊ አብዮት መከታተል አለበት ብለ አታስብም የእግዚአብሔር መንግስት ነው ክርስቶስ ኢየሱስ በከፈለው ዋጋ በፈሰሰው ክብር ደም የተመሰረተችና መንፈስ ቅዱስ በሚመራት ቤተክርስቲያን ውስጥ ለሚደረገው ነገር ያንተም የሆነ ሰፊ ድርሻ አለና ታስባለ እንደ ባለቤት ከዚህ አንጻር እኔም ማስበው ምንድነው ቻውናን ቤተክርስቲያን በወጣቶች ብቻ ተመራ በለ ሁሉ ነገር መልቀቅ የለብም መተው የለብም እንደገናም ደግሞ ወጣቶች አጥፍተዋልና ወጣቶች ተፈጥረዋልና ወጣቶች ከዚህ በኋላ አስፈልጉም ብለ ደግሞ ሌላኛውን አቅጣጫ የተለያየ ሁለት ጽንፍ የሚመስለውን አቅጣጫ አንዱ ነው መፍቴ ብለ አንዱ ወደ አንዱ መቀየር ትክክል ነው ብዬ አላስብም አው እንግዲህ ወጣትነት በራሱ ተግዳሮት ምዕራፍ ውስጥ መቆየት ነው ያስባለው ወጣትነት በራሱ ትልቅ ተግዳሮት አለው ሁሉ ነገር የምትችል ይመስልሃል ብዙ የምትወስናቸው ውሳኔዎች ከአንድ አቅጣጫ ብቻ ልትወስንባቸው የምትፈጥንበትን ሳቤት ወስዳለ ወይም ደግሞ ምርጫ ተወስዳለ ሊያመጡ የሚችለው እንደ አካሉ ላይ ቤተክርስቲያን ህብረቱ ላይ ሊያመጣ የሚችለውን ብዙ አይነት አቅጣጫዎች የማየት እድል አይኖርህም ብዙ ጊዜ በወጣትነት ጊዜ የወጣት መጋቢያን መብዛታቸው አንድም ተተኪ ትውልድ መኖሩን ወይንም ደግሞ የነገይቱ ቤተክርስቲያን እንደምትቀጥል የሚያሳይ አንድ ተስፋ ነው ብለው የሚያምኑ ሰዎች አሉ ከነ ብዙ ህሰሱም ቢሆን ስለዚህ ወጣቶች ወጣት መጋቢያን የረኝነት አገልግሎታቸውን የተሻለ ሊያደርጉ የሚችሉበት መንገድ ምን አለ ብለ ተመክራለህ? ይሄ በጣም መሰረታዊ ነገር ነው ያስባለው ጥሩ ጥያቄ ነው። ቤተክርስቲያን ተቀጥላለች ትውልድ ስላለ ተቀጥላለች እና ነገር ግን ውጤታማና ፍሬያማ አገልግሎት ወጣት መጋቢያን እንዲያገለግሉ ካስፈለገ ከእግዚአብሔር ጋር ያላቸው ግንኙነት በጣም ወሳኝ ነው ይያስባለሁ ምክንያቱም ጥሪውን የሰጣቸው እግዚአብሔር ስለሆነ ያመነባቸው እግዚአብሔር ስለሆነ አሁንም በእግዚአብሔር ላይ መደገፍና እግዚአብሔር ጋራ ያላቸው ህብረት መሰረታዊ ነገር ነው ለፍሬያማነትና ለውጤታማነት እግዚአብሔር ጋር ባላቸው መሰረታዊ ግንኙነቶች ቀጣዩ መንገድ የቀና ይሆናል ይያስባለሁ እጅግ የተከበራችሁ የHBS ስቱዲዮ ቤተሰቦች ሰላም ለእናንተ ይሁን። ይህ በHBS ስቱዲዮ እየተዘጋጀ የሚቀርብላችሁ ሃመር ስፒሪቹዋሊቲ ሰኞው መርሃግብራችን ነው። በዛሬው ዝግጅታችን የውይይት ርዕሳችን ወጣት መጋቢያን በመድራችን ላይ መብዛታቸው ስጋት ወይንስ ተስፋ በሚል ርዕስ እንወያያለን። እንደሚታወቀው አንዳንዶች በዚህ ዘመን ብዙ ወጣቶች ቤተክርስቲያንን ተነስተው ያለ ብስለት ያለ በቂ ልምድና ዕውቀት ሲመሩ ብዙ ችግሮች ሲፈጠሩ ሲመለከቱ አይ የቤተክርስቲያን አመራር በወጣቶች እጅ መውደቅ የለባትም ብለው ሲተቹ ይደመጣሉ። ሌሎች ደግሞ ወደ ቀድሞ በሳሎ ደሆኑ ሰዎች እድሜ ጠገቡ ደሆኑ ሰዎች ቢመለስ አመራሩ መልካም ነው ብለው አስተያየት ሲሰጡ እንመለከታለን። በዚህና በተመሳሳይ ጉዳዮች ላይ እናወራለን። በዛሬው ርዕሰ ጉዳያችን ላይ እንዲያወራን የጋበዝነው መጋቢ አዳነ ተሰማ
የአንዲት ቤተክርስቲያን መጋቢ ለበርካታ አመታት በመጋቢነት አገልግሎት ውስጥ የቆየ ሲሆን በትምህርቱም ስነ መለኮት ያጠና ነው። ክብራት ተመልካቾቻችን እስከ ፍጻሜው አብራችሁን ከቆያችሁ መሰል ጉዳዮችን እያነሳን ስለምንዋይ ብዙ ቁም ነገሮችን እንደምትገበዩ ተስፋ አድርጋለሁ። መልካም ቆይታ። ጋቢ አዳነ ተሰማ HBS ስቱዲዮን ለመጎብኘት ፈቃደኛ ሆነ ጊዜህን ስለሰጠህን እጅግ በጣም እናመሰግናለን። እኔም አመሰግናለሁ። ወደ ርዕሰ ጉዳያችን ከመግባታችን በፊት እስቲ አንተ እንግዲህ ለበርካታ አመታት በወጣትነትህ የመጋቢነት አገልግሎት ገብተህ ከርመሃል ማለት ይቻላል እና እስቲ ከዚህን ጀምር፣ እንዴት ወደ መጋቢነት አገልግሎት መጣ? ማለቴ በወጣትነት መጋቢነት አገልግሎት ውስጥ መግባት ከባድ አይሆንም ወይ የሚል ሐሳብ ስለደረብኝ ነው። እስቲ ልምድህን አጫውተን እንዴት እንደገባ እንዴት እንደተነሳሳ ለተመልካቾቻችንም ጭምር ንገረን። እሺ። እንግዲህ እኔ በልጅነቴ በቤተክርስቲያን ውስጥ ነው ያደኩትና ቤተክርስቲያን ውስጥ እንደማደጌ መጠን ከልጅነት ጀምሮ ተለያየ አገልግሎት ውስጥ የማሳተፍና የማለፍ እድል ነበረኝ። ከዛም የተነሳ ተለያየ አመራር የዘርፍ አመራር ውስጥ ዘርፎች ውስጥ ገብቶ ማገልገል በተለያየ አገልግሎቶች ውስጥ የማለፍ እድሉን ስላገኘው በነዛ ሂደቶች ውስጥ በቤተክርስቲያን ውስጥ የተለያየ መድረኮችን የማግኘት አማራጮች ነበሩኝ። ከዚህ የተነሳ እንግዲህ በቤተክርስቲያን ውስጥ እዚህም ሰባም መገናኛ ቃልዮት ከገባው በኋላ ተለያየ አገልግሎት ውስጥ አገለግል ነበር። የደሞ የመጋቢነት ጥሪ በህይወቴ ስለነበረ ጥሪ ማምነው ጥሪ ተገላጭ ነው ብዬ አምናለሁ። የሆነ ሰዓት ላይ የምታቀርበው ጥያቄ ሳይሆን ወይም የሆነ ሰዓት ላይ የሚነሳ ነገር ሳይሆን በህይወት ውስጥ የምትኖረው ኑሮ ነው ጥሪ። እና ከዚያ አንጻር ቤተክርስቲያን ውስጥ ባለኝ አገልግሎት እድሎች ሁሉ ስለማገለግል እግዚአብሔርን በተለያየ የማረጋገጫ ድምጾች ለቤተክርስቲያን መልእክትን ስለሚያመጣ ድምጽን ስለሚልክ በዛ አይነት ሁኔታ የእግዚአብሔር ጊዜና ሰዓት ሲደርስ ወደ መጋቢነት አገልግሎት ለመግባት ችያለሁ ማለት ነውና የመጋቢነት አገልግሎት ከባድ ነው። በተለይ በወጣትነት ለዚህ አገልግሎት ራስን ዝግጁ ማድረግ በራሱ አንድ ትልቅ ነገር ሆኖ ቤተክርስቲያንም ናልባት ተመጣጣበታል ብዬ አስባለሁ። ቤተክርስቲያንም ወጣቶችን ለመሾም ቀላል አይደለም። እነት ለመናገር በጣም ቤተክርስቲያን ቦታ ላይ ሆነ ስታዩ ከባድ ኢሹ ነው። እና እኔ ግን ወደዚህ አገልግሎት ስመጣ በተለያየ አገልግሎት ውስጥ በማለፍ ስለነበረ እኔ ብዙ ከተቸገሩት ውስጥ አይደለሁም። በርግጥ በቤተክርስቲያን አመራሮች ወይንም ደግሞ አንተን ወደ መጋቢነት የጋበዙ ሰዎች አምነውብህ ሊሆን ይችላል። ግን ተቃውሞ አልገጠመህም? ተግዳሮት አልገጠመህም? በተለይም ደግሞ ከዚህ ከእድሜህ ጋራ ከወጣትነት ጋራ በተገናኘ ይሄም የሚጠበቅ ነው ብዬ አስባለሁ። ክርስቶስ ኢየሱስ እንኳን በአገልግሎት ዘመኑ ሁሉም ሰው አልተቀበለው ማለት ትልቁ የመጨረሻ መስፈርታችን እሱ ነው። ሁሉም ሰው እስራኤል መድኃኒቱ አርጎ የዓለም ሁሉ ብርሃን አድርጎ አልተቀበለው። በብዙ ተአምራት አምላክነቱን በማስተማር በተለያየ ሁኔታ ውስጥ ኢየሱስ ክርስቶስ በሚያልፈበት ሁኔታ ውስጥ ሁሉ እንኳን አምላክ መሆኑን ለማስረዳት በተለያየ መንገዶችን ሲሄድ ሁሉም ሰው እኩል አልተቀበለው። እሱም ብቻ ሳይሆን ከሰዎችም አንጻር ስናይ ሐዋርያትና ሐዋርያ ጳውሎስ በብዙ ጸጋ ያገለገለ ብዙ ቤተክርስቲያናትን የተከለ የቤተክርስቲያናን መርሆችን የሰጠ ትልቅ እግዚአብሔር ሰው ነው። እሱም እንኳን ሐዋርያነቱን ያልተቀበሉ ሰዎች እንደነበሩ ከመልእክቶቹ እናያለን። ለማለት የፈለኩት ከወጣትነት ጋር በተገናኘ ነው። አዎ፣ ከሱ ጋር አያይዤል ወጣት ስትሆን ደግሞ የበለጠ ስጋት ይኖራሉ። ያንን ያነሳው ለዚህ ነው። እንኳን አይደለም ወጣት ሆነ እንዲሁ አመራር ላይ ስትመጣት ቻሌንጆች ይኖራሉ። ግን ወጣት ስትሆን ደግሞ የበለጠ ስጋቶች ይኖራሉ እና ያንን ማሰብ ትክክል ነው ብዬ አስባለሁ። ቤተክርስቲያን ብሰጋ ሰዎች ጥያቄ ቢያቀርቡ ብዙ በጣም ትልቅ ችግር ተደርጎ መወሰድ የለበትም ብዬ አስባለሁ። ነገር ግን መደረግ ያለበት ነገር መጣራት ያለበት ነገር አንድ ወጣት ለቤተክርስቲያን አመራርነት ለመጋቢነት ሲታሰብ ምንድን ነው መታየት ያለበት? በምን ውስጥ መታለፍ አለበት? ቤተክርስቲያን ምንና ምንን በትክክል ስራውን
كما شوم بفيت ما جرس على لباتي ميلو بتأم متين على لباتو داي سنوبيين ومعصبة. جونا تجن بزوج زي مسافة الإسلام سن الملكات زي أبير سووا تشنسي ترى لأن داخل الوسط شوم فرحات تملكت على أنت الفرحة من ديت تشلو على لمنام نقدر بلا على تنقدك مو بدم سون نقدر نقدر إيه كتلك على في نثنو بتأم تلك على في نثنو تفرال عندنا وقت مهنة براسو የኛ ማህበረሰብ የለመደውና ቤተክርስቲያን ያለፈች የመጣችበት ያመራር ሲስተም አለ ከዛ አንጻር አሁን ወጣትን ወደ መጋቢነት ስትመጣ መንፈሳዊ ዘርፉን ለመምራት ወጣትን ስታጭ ራስ አንደኛ ደረጃ መጀመሪያ ፈሪ አንተ ነህ ህዝቡ ለዚህ ነው ቀደም ህዝቡ ቢፈራ ብዙም ትልቅ ነገር አይደለም አመራር ቢፈራ ትልቅ ነገር አይደለም ያልኩ ራሱ ወጣቱ ይፈራል እኔም ወደዚህ ያለው ስመጣ እችላለሁ ወይ እመረዋለሁ ወይ ብዙ አይነት ህዝብ ነው ያለው ቤተክርስቲያን ውስጥ እንደምታውቀው ብዙ አይነት አቅጣጫና ያንን ህዝብ አንድ አድርገ እግዚአብሔር ወደሚፈልገው አቅጣጫና የእግዚአብሔር መንግስት ሊሰራበት ይታነጽበት ወደሚገባ መንገድ ውስጥ ይጂ ይሄዳል ወይ የሚለው አቀሙ እንኳን ቢኖር ድምጽ እንኳን ብሰማም ተፈራል ይሄ መጽሐፍ ቅዱሳዊ እውነት ነው ነሙሴን እግዚአብሔር ጠርቷቸው ከነገራቸው አለ እንደገና አይ ሌላ ሰው ቀይር ሌላ ሰው ላክ ያሉበትን እናውቃለን ሌሎች አገልጋዮችም እንደዚህ መጽሐፍ ቅዱሳችን ላይና ፍራት በጣም አለ ግን እግዚአብሔር ጸጋው ስለሚያግዝ ጥሪ እነተኛ ጥሪ ካለ የእግዚአብሔር አብሮነት ስላለ መንፈስ ቅዱስ ደግሞ ያበረታ ትሄዳል በርግጥ ኃላፊነቱ በጣም ትልቅ ነው የፈራሁም ኃላፊነቱን በትልቀት ስለተረዳህ ይመስለኛል እንደዚህ ዘመን ለምሳሌ አንዳንድ ጊዜ እኔ በዚህ ዘመን አንዳንድ ተነስተው መጋቢ የሚሆኑ ራሳቸውን የሚሾሙ እንደገና ደግሞ በክርስቲያን እንደዚህ የሚተክሉ ወይንም የሚከፍቱ ሰዎች ይሄን ኃላፊነት በጥልቀት የተረዱ አይመስለኝም እንደው ዝናውን ሹመቱን መድረክ ላይ ተቋቁሎ መቆሙ ምናምን ነገር ይመስለኛል አንድ መጋቢ ስለ መጋቢነት አግሉት ሲናገር ምን አለ መሰለ ከምን ጋር አነጻጸረው ልክ በቃ ካብት በረት ውስጥ እንደመዋል ነው በቃ አንዳንዱ በጣም ተጠቦት የሆኑ በጎችን አስቸጋሪ በጎችን መጠበቅ ግልግል የሆኑ በጎችን እነሱን ማከም መሸከም መምራት ማብላት ማጠጣትና ልክ በረት ውስጥ ካለ ሽታ ካለ የተለያየ ለአይን ለጠረን ደስ ከማይ ነገር ጋር ያነጻጸረው ልክ ነው ህዝብ ወይንም መንጋ ውስጥ ይሄን ህዝብ ስታገለግል እንደዛ አይነት ነገር እንዳለ በጥልቀት የመካቢነትን አገልግሎት የተረዳ ሰው ይረዳዋል ከዚህ ተነስተይ መስለኛል ኃላፊነቱ ትልቅ ነው ወይንም ፈርቼ ነበር ያልከኝ በጣም ጥሩ ምናልባት በዚህ ጉዳይ ላይ ሪፍሌክት ማድረግ የምትፈልገው ነገር አለ አሁን ባልኩት ነገር ላይ አዎ አንድ ጥሩ ሐሳብ ያነሳው ምንድነው በአሁን ሰዓት ከመታየው የመሪነት በተለይ በወጣቱ አቅጣጫ ላይ በብዛት ወደ መሪነት መምጣት ቤተክርስቲያንን መትከል ወይም መክፈት የሚለው ሐሳብ ላይ በጣም የሚነሱ ብዙ ክርክሮች አሉ ስጋቶችም አሉ በግሌም እንደ አንድ ቤተክርስቲያን መጋቢ መሰጋባቸው የራሴ ሁኔታዎች ሳቢዎች ይኖራሉ ምንድነው ትልቁ ሰው እግዚአብሔር ጥሪ ሲጠራው መፍራት አለበት ብዬ አስባለሁ እኔ በጣም ኦቨር የሆነ ኮንፊደንስ ወይም ደግሞ በጣም ቀደም አንተም እንዳነሳው ሲያሚውን ብቻ መፈለግ የሆነ ክብሩን መፈለግ የሆነ እድገትና የሆነ ማዕረግ እንደሆነ አርጎ ማሰብ ትልቅ አደጋ አለው ይያስባሉ። ይሄ ለትልቅ ኃላፊነት ፍራቱም ይመነጨው ጤናማም ይሆነው ለትልቅ ኃላፊነትና ባላደራነት መጠራትን አድርጎ ካሰበ አንድ ሰው ፍራት የግድ ውስጥ ይኖራል ይያስባሉ። ለምን ተጠያቂነት አብሮ ስላለው በመድር ላይ በቤተክርስቲያን ተጠያቂነት አለ እንደገና ደግሞ በእግዚአብሔር ዘንድ ያለ ተጠያቂነት አለ ባላደራነትን መርሳት የለብንም ስለዚህ ከዚያ አንጻር መፍራት ጤናማነት ነው ብዬ አስባለሁ በዚህ በትክክለኛው መንገድ ከተገደ ነገር ግን እግዚአብሔር የጠራው ሰው ወጣት ሆኖም ደግሞ እግዚአብሔር የጠራውና ለዚህ ዓላማ የለየው ሰው ደግሞ ምንም ፍራቱ ቢኖርም እግዚአብሔር ደግሞ እስከመጨረሻ እንደሚያስቆዘው በጣም እርግጠኛ መሆን ይቻላል ሶ ድሮ ድሮ ብዙ ወጣት አመራሮች ወይንም መጋቢዎች አይታዩም ነበር በቃ እነዚህ ሽማግሌዎች ብቻ ይዘውት
مدركون وين مدرك مؤمرارون لو تاتو چه ميلكو بات تايم مچينو يتبالا بكا منيوت نبرا باند غزي نغريو تغلبتنا اندال دمو مؤمرارون وطات بيچا يزو تگني انا اندان غزي اهون بزي زمن لي انزي وطات اغلغاوچ منالباتم يهوت لمد سلاللاچو قد سلاللاچو يمساسل اينت نغر በዛ ምክንያት ብዙ ችግሮች ሲፈጠሩ ሲመለከቱ ወደ ድሮ ነገር የመመኘት እነዚህ ትልልቅ በሳል እድሜ ጠገብ ሰዎችን የመመኘት ነገር ያን ምኞት ራሱ ምን አመጣው ለታስባለ ስቴኔ ካልኩት ባሻገር አዎ ይሄን ሐሳብ እንግዲህ በአንድም በሌላ ብዙ ጊዜ የሚነሳበት ሁኔታ አለ እዚህ አንጻር ቀደም እንዳልኩ ነው አንዳንድ ስጋቶችን እንድትሰጋ የሚያረጉ ነገሮች አሉ የእግዚአብሔር ቤት ስለሆነ የእግዚአብሔር መንግስት ስለሆነ ወጣ ስለሆንክ ብቻ ሁሉን ነገር ወጣት ማያዝ አለበት ወጣታዊ አብዮት መከታተል አለበት ብለ አታስብም እግዚአብሔር መንግስት ነው ክርስቶስ ኢየሱስ በከፈለው ዋጋ በፈሰሰው ክብር ደም የተመሰረተችና መንፈስ ቅዱስ በሚመራት ቤተክርስቲያን ውስጥ ለሚደረገው ነገር ያንተም የሆነ ሰፊ ድርሻ አለና ታስባለ እንደ ባለቤት ከዚህ አንጻር እኔ ማስበው ምንድነው ቻውናን ቤተክርስቲያን በወጣቶች ብቻ ተመራ ብለ ሁሉ ነገር መልቀቅ የለብም መተው የለብም እንደገናም ደግሞ ወጣቶች አጥፍተዋልና ወጣቶች ተፈጥረዋልና ወጣቶች ከዚህ በኋላ አስፈልጉም ብለ ደግሞ ሌላኛውን አቅጣጫ የተለያየ ሁለት ጽንፍ የሚመስለውን አቅጣጫ አንዱ ነው መፍቴ ብለ አንዱ ወደ አንዱ መቀየር ትክክል ነው ብዬ አላስብም ቀደም ዶላማንሳት እንደመከሩ ትክክለኛው አሁን ያለ ጥሪ ያላቸውን ሰዎች በትክክል መለየት አንዱ ማጥሪያ መንገድ ይመስለኛል ቤተክርስቲያን አገልጋዮችን የምታወጣበት የምትሾመበት መንገድ ነው ትልቁ የችግሩ መንስኤ ብዬ አስባለሁ በተለይ በነባሩ ቤተክርስቲያን ውስጥ በጣም ምናልባት ሊበዛ ይችላል እንጂ አገልጋዮችን ለማውጣት የሚከደው መንገድ ሰፊ ነው ረጅም ነው በደም በማጥራት የማሳደግ የማብሰል ግንዛቤ የመስጠት በትንንሽ ሐላፊነቶች ውስጥ የማሳለፈና ለትልቅ ሐላፊነት የማብቃት ፕሮሰሱ ረጅም ስለሆነ ረጅም መንገድ መሄድ የሚችል ወጣቶችን ማፍራት ይችላል ብዬ አምናለሁ አንዳንድ ቦታ ላይ ደግሞ ዋናው ጸጋው ነው ዋናው ጥሪው ነው ብቻ በሚባል ባልተገራ ማንነት መንፈሳዊ በስለስ ሳይኖር ባህሪ ለውጥ ሳይኖር ድቀ መዝሙር ሳይሆኑ ሲያሜውና በመሪነስ እንትን ውስጥ ያለውን አንዳንድ ክብሮች ጥቅሞች ወይንም ደግሞ ብልጭልጭ የሆኑ የሚታዩ ነገሮችን ብቻ በመመልከት በፍጥነት የሚገቡ ነገሮች ቤተክርስቲያንን ወደ ውድቀት የሚያደርጋት ነው የሚያመጣት ነው ከዚህ አንጻር ይመስለኛል አንዳንድ ሰዎች የድሮውን የመመኘት የድሮ አመራር ይችላል ምንም ቢሆን ትልቅ ሰው ቢያጠፋ ራሱን ያረማል ወጣቱ ገና አይሰማም አይታዘዝም አደምጥም አይደነግጥም ወደሚለውና እንደገና ወደ ሽሽት ወደሚመስል እሳቤ የበረከተ የመጣበት ሁኔታ ከዚህ ተነስተው ነው በያስባለሁ የሚገርመህ ነገር አንዳንድ ሰዎች አስተዋይ አስተያየት ሲሰጡ በቤተክርስቲያን ውስጥ መቼስ አንድ 1000 2000 አባላትን በያዘሽ ቤተክርስቲያን ውስጥ አንድ መጋቢ ብቻ ምንም ፋይዳ ያለው ስራ ሊሰራ አይችልም እና የእድሜ ተዋጽኦ ሊኖር ይገባል ብለው ፋይዳውን ለማሳየት ይሞክራሉ ማለት በቃ ትንሽ በእድሜ ጠና ካሉም ከወጣቱም እንደዚህ ሁለቱም አይነት የእድሜ ቫራይቲ ኖሮ ኮላቦሬት አድርገው መስራት ቢችሉ ጥሩ ይሆናል የሚል አስተያየት ሰጡ ይደመጣሉ እኔ አንድ ጊዜ ምን አይነት ስሜት እንደተሰማኝ ታውቃለህ አባቴ ጌታን ተቀበለና እንግዲህ በስተርጅና ነው ጌታን ያገኘው እና በቃ ያው ከታተሏለሁ ምን ልዋለሁ ምናምንና እንዴ ግን አንድ ሰው ምን ተሰማኝ እንዴ አሁን ግን የኔን አባት የሚይዘው ማን ነው ብዬ እንዴ ተሰምቶኛል የሚሄድበት ቸርች በቃ ጭፈራን ያለው ጓደኛም ያደርገው የለም አቅርቦ እንትን የሚለው የለም ምናምንና ማን ነው ጓደኛም ይሆነው ምናምን ነገር ብዬ በጣም የተጨነኩበትን ጊዜ አስታውሳለሁ ስለዚህ የድሜ ቫራይቲ ራሱ የግድ መኖር የለበትም ወይ አሁን ምንድነው ወጣት ጥሪ ካለው ስለበሰለ ስለምናም ብቻ ሳይሆን ኖ አንድ ወጣት ብቻውን ቸርች ውስጥ መጋቢ መሆን የለበትም የሚያግዙ መጋቢዎች
ለሞን ደሱ አንድ አይነት ስራ የሚሰሩ ልጆች መካቢዎች ይኖራሉና ከዚ ተነስተ ምን ትላል የድሜ ተዋጾ ራሱ ማተር የሚያደርጋ ይመስለኝ ሞይ እኔ አስፈላጊ ነው ብዬ አስባለሁ ምክንያቱም ሰዎችን ነው እናገለግለው አይደል እግዚአብሔር በእኔ ውስጥ ብዙ ጸጋ አስቀምጦ ሊሆን ይችላል ብዙ አቅም ሊኖር ይችላል ብዙ ልምድ ሊሆን ይችላል ነገር ግን ሰዎችን ከአገለግልን ድረስ ሰው በተለያየ ባህል ውስጥ በተለያየ እሳቢ ውስጥ በተለያየ የኖሮ ሂደት ውስጥ ነው አልፎ ይመጣው ከተለያየ አይነት ማህበረሰብ ውስጥ እንደመጣቱ መጠን ያንን ሰው የምትደርስበት የተለያየ መንገዶች ቤተክርስቲያን ሊኖራት ይገባል ብዬ አምናለሁ የግድ በኔ ውስጥ 6 ጸጋ 7 ጸጋ ስላለ ሁሉንም መሸፈናለሁ ማለት ትክክል ነው ብዬ አላስብም ወይም ደግሞ በጣም ብዙ ፍሬንድ እና ፈራ ያገዘናል ብዬ አላስብም ጸጋው የሚሰራ ቢሆንም ግን ከሰዎችን እንደማገልገላችን ሰዎችን የምንቀርብበት ሰዎችን የምናገኝበት የተለያየ መርሆች ሊያስፈልጉናል ብዬ አስባለሁ ለምሳሌ አንድ ሐሳብ በነገረ በእኛ ቤተክርስቲያን ሌሎች አገልጋዮችንም አሉ ቅርብ ጊዜም ደግሞ እየሰሩ የሚያገለግሉ መጋቢዎችን ወጣት መጋቢዎችን እንደ ቤተክርስቲያን ሾመናል እንደ መገናኛ ቃልዮት ቤተክርስቲያን ነገር ግን ሰዎችን ደንነስ እናስተምረው እንኳን ባህሪያቸውን የመጡበትን ባክግራውንድ አይተን ነው ምንመድበው ለምሳሌ ተለያየ የባህሪ ውድቀት ውስጥ የቆዩ ተለያየ ሱስ ውስጥ የቆዩ ተለያየ የተለያየ የህይወት ውድቀት ውስጥ እና ተለያየ በመንፈስ ዓለም ውስጥ ተይዘው ደክሞ ህይወታቸው በብዙ ዋጋ የወደቀ ሆነ የመጡ ሰዎችን በዛ ውስጥ ያለፈን ያንን ህመም የታመመ አሁን ግን እነዛ አይነት ሰዎችን ማገልገል የሚችል አቅም ላለ ሰው እንሰጣዋለን የተሻለ ያኛው ሰው ህይወቱን እየቆረሰ ህይወቱን ያካፈለ ከእግዚአብሔር ቃል ውጪ እንዴት ባለ መንገድ ያንን ሰው የማጽናት የሚቻለበትን ህይወቱን ያካፈለ እንዲያገለግላቸው በእንደዚህ አይነት መልኮች አብረን እንጠቀማለን የተለያየ ትልቅ ሰዎች ሲመጡ በዛ ደረጃ ላይ ማያዝ የሚችል ሴቶች ከተለያየ ማህበረሰብ እስልምና ውስጥ ሊሆን ይችላል ከሌሎች ባክግራውንድ ሊሆን ይችላል ከዛው ውስጥ የሚመጡ ሰዎችን በዛው መልክ የተሻለ በመረዳት በመግባባት ሊያገለግል የሚችል ሰዎችን በእንደዛ አይነት መልክ ነው እናገለግለው ስለዚህ ወጣቶች በጣም በቤተክርስቲያኖች በኢነርጂ በፓሽን በብዙ ዕውቀትና በብዙ ተነሳሽነት ማገልገል እንደሚችሉ ሁሉ ደሞ ሌሎችን አባቶችን እናቶችን ማያዝ የሚችሉ አባቶችም ደሞ በቤተክርስቲያን ውስጥ ያስፈልጋሉ ስለዚህ እነ ሁለቱ መኖር አለባቸው ብሎ ከመያምኑት ወገን ነኝ ይሄ መኖር አለበት በያሰበው ያ በጣም ጥሩ በዚህ ዘመን ያው ብዙ ውድቀት ታያለ ሰዎች ያው እንደሚተቹ ግን አሁን በትክክል እንደው ወጣቶችን ለውድቀት የሚዳርግ የወጣት መጋቢያንን የወጣት እረኞችን የወጣት አገልጋዮችን ለውድቀት የሚዳርግ ተግዳሮቶች ምን ናቸው እስቲ ተጠቃሽ ናቸው የሚባሉ አዎ እንግዲህ ወጣትነት በራሱ ተግዳሮት ምዕራፍ ውስጥ መቆየት ነው ያስባል ወጣትነት በራሱ ትልቅ ተግዳሮት አለው ሁሉ ነገር የምትችል ይመስልሃል ብዙ የምትወሰናቸው ውሳኔዎች ከአንድ አቅጣጫ ብቻ ልትወሰንባቸው የምትፈጥንበትን ሳቤት ወስዳለ ወይም ደግሞ ምርጫት ወስዳለ ሊያመጡ የሚችለውን እንደ አካሉ ላይ ቤተክርስቲያን ህብረቱ ላይ ሊያመጣ የሚችለውን ብዙ አይነት አቅጣጫዎች የማየት እድል አይኖርህም ብዙ ጊዜ በወጣትነት ጊዜና ከዚህ አንጻር አንዳንድ ወጣት መሪዎች ወይም መጋቢያን ባሉበት ቦታ ላይ ፈጣን የሆኑ ውሳኔዎች መወሰን ይመርጣሉ ወጣቶች ወጣት መጋቢያንና ከዚህ አንጻር ቻሌንጁ ከወጣትነት ራሱ ከወጣት ከመሆን ይጀምራል ብዬም አስባለሁ ከዛ ባሻገር ደግሞ ሁለተኛው አቅጣጫ ከመታገለግለው ህዝብ ቻሌንጁ ይከተላል ብዬ አስባለሁ ወጣት በመሆነ ብዙ ትረስት ላይኖረው ይችላል ወይም ደግሞ ብዙ ላይተማመን ይችላል ልምድ የለውም እሱ ነው ሊማራኝ ነው ወይ እሱ ነው ወይ አሁን አቅጣጫ የሚመራኝ የሚሰጠኝ ብሎ የማሰብና ራሱን ያለማዘጋጀት ቻሌንጅ ራሱ ከባድ ነው ለወጣቱ አንዱ ከባድ ነገር ከራሱ ጀምሮ የሚወስነው ውሳኔ የሚያስበው ህሳቤ የሚፈልገው ፍላጎት አጠቃላይ ማህበረ ምማናኑን ሁሉ ወደ አንድ አቅጣጫ ይዞ የሚሄድ ነው ብሎ በደንብ የማሰብንና ጊዜ መውሰድን እድል አያይም
ناتولو وده وصاني دال لك يا دمو تلك شكري فترة كل التنيا وقدم من دالكو ما هزبوم ما إيمانهم وين دمو ليلانيا وما برسوا وتعطوا لا إمنتي ما تعط نجاروتشين لم دك ما تعط ويتنسى يعقلوت جزيات وش بزوس للو يعني اللي عندن كمان سب بزو إمنتي ما تعط شكر كفتين يعني النزين دزيان هو تعطش على بس وستين يا درجة يميجت مو هندان كيزوتشم وساينا شو اللي وتعط مجابيان تلك وشكر ستاقلقل إيان داندون وساني يوساني كلهم تاقلقلو مثل ما قابستون وساني توسنا له كيزوچن تايا له أداد ديس منقدوچن بوساني تاسجمرو عانتنا وينمو كدميا اكزيابر غار بعل هبرت مسارت هزبوني زي ممراتي عالبا عانتنا نامن عالبات مؤمن ويم هزبو يالايون ايتا اكزيابر ينقرهن نقر سو مايس ماما باتقن اكزيابر يالهن نقر بينور ورزاي زي لمكواز ريسك نو يا فرات هلا ده جنا رمو عندنا دي تان قاولاي وقت كما قابلوا جراب يتروسن ناس يلو ممتعت عند جمرة لكتمو مقواسي جمر ما قابلون وجبون نفاسون ساي مسمات عند جمر عندنا دي دزئت عند جروش ميكساتون عند جروش لوقت أت مجابيان تلك تجروش ناتشو تاستاوس عندنا موسى كلفه ولا ياسو بتأمس يفران الملكة هلا لمن كياسو جربا كموسى جربا أنا هول كذي ياسو سيعقل كلينا برو سيمراهينا برو بعندن تأقل وتوش لاي موسى سيعرف كزابير مت أنا باري موسى من بلو عارفه ناوت آ سيلون نهلا لا من دناو كبرنا وده فيت متو آهون ياري خال جنا جايل جنا يوردانوس هلا هين ولو وده مش رشة ومرافز بون ماسك بات كبر حالا في الناس نهلا بتنا يعني زول لما تأتي كزابير ببزو ببزو أنكركم مال تلا مال تهو مال لكم አሁን ነገ እንደውም አከብረ ዘንድ በህዝብ ሁሉ ፊት ገልጣሃለሁ ያለ ጌታ በጣም ሲያበረታታው እንመለከታል ለምን እንደሆነ ስትል በፊቱ ያለው መንገድ ከባድና አስቸጋሪ ነው እንደዚህ እንደዚህ አይነት ሁኔታዎች ይገጥማሉ ውሳኔዎችን በውሳኔዎች ላይ ብዙ ሰዎች ኮሜንት ሰጡ ይችላሉ እና እንዳትወስን የሚያረጉ ብዙ አይነት ነገሮች አሉና የወጣት መጋቢዎት ትልቅ ተግዳሮቶች እነዚህ ሶስት መሰረታዊ ነገሮች ላይ ያጠነጥናል ብዬ አስባለሁ በጣም ጥሩ ሌላው እንግዲህ የወጣት መጋቢያን መብዛታቸው አንድም ተተኪ ትውልድ መኖሩን ወይንም ደግሞ የነገይቱ ቤተክርስቲያን እንደምትቀጥል የሚያሳይ አንድ ተስፋ ነው ብለው የሚያምኑ ሰዎች አሉ ከነ ብዙ ህሰሱም ቢሆን ስለዚህ ወጣቶች ወጣት መጋቢያን የረኝነት አገልግሎታቸውን የተሻለ ሊያደርጉ የሚችሉበት መንገድ ምን አለ ብለህ ትመክራለህ ايه በጣም መሰረታዊ ነገር ነው ያስባለው ጥሩ ጥያቄ ነው ቤተክርስቲያን ተቀጥላለች ትውልድ ስላለ ተቀጥላለች እና ነገር ግን ውጤታማና ፍሬያማ አገልግሎት ወጣት መጋቢያን እንዲያገለግሉ ካስፈልገ ከእግዚአብሔር ጋር ያላቸው ግንኙነት በጣም ወሳኝ ነው ያስባለው ምክንያቱም ጥሪውን የሰጣቸው እግዚአብሔር ስለሆነ ያመነባቸው እግዚአብሔር ስለሆነ አሁንም በእግዚአብሔር ላይ መደገፍና እግዚአብሔርን ጋራ ያላችሁ ህብረት መሰረታዊ ነገር ነው ለፍሬያማነትና ለውጤታማነት እግዚአብሔር ጋር ባላችሁ መሰረታዊ ግንኙነቶች ቀጣዩ መንገድ የቀና ይሆናል ብዬ አስባለሁ የቀና ይሆናል ማለት ምን ማለት ነው ችግር የሌለበት ነው ማለት አይደለም ውጋ የሌለበት ቻሌንጅ የሌለበት ነው ማለት አይደለም ነገር ግን እግዚአብሔር ጋራ ጊዜን ባሳለፈው ቁጥር የእግዚአብሔር መንፈስ ይመራችኋል እግዚአብሔር መንፈስ እያንዳንዱን መንገድና እያንዳንዱ ስለያየ ቻሌንጅ የሚያልፉበትን ምሪት ሰጣቸዋል አስተውል እንደሆነ ዳዊት በጣም ደስ ከመያሰኘው ህይወቱ የእግዚአብሔርን ምሪት በእያንዳንዱ ሁኔታ ውስጥ የሚጠይቅ ሆነው እና ለውጣነ ለከተላቸውነ ሳለፈ ተሰጠኛለነ ያለ ከነገሰም በኋላ ሁሉ እግዚአብሔርን ምሪት የሚጠይቅ ሆነው እና ዲቴል ነገሮችን እንደውም እግዚአብሔር ሲመራው እንመለከታለን ስለዚህ እግዚአብሔርንና በእግዚአብሔር ቃል ላይ ተደገፈ አንድ ወጣት መጋቢ ትልቁ ለሰክሰሱ ወሳኙ ነገር ከእግዚአብሔር ጋር የሚያሳልፈው ጊዜ ነው ብዬ አስባለሁ ሁለተኛ መሰረታዊ ነገር በጥበብ ጎዳና ላይ መሄዱ ነው ምክንያቱም ከንግስና በኋላ ራሱን የቻለ ሌላ የፈተና ዓለም አለ ለምሳሌ ንጉስ ሰለሞንን መልከት ንጉስ ሰለሞን እግዚአብሔር ለዳዊት ኪዳን ገብቶለታል ዳዊት ረጅም ጊዜ ከወገቡ በሚወጣው በልጁ እግዚአብሔር ንግስና እንደሚያስቀጥልለት የዳዊት ስር
ወደ መሲሁ የሚያደርሰውን መንገድ እግዚአብሔር ለዳዊት በጣም በብዙ በረጅም መንገድ ሲናገረው እናቃለን። ሰለሞን የመጣበት መንገድ አዶንያስ ይያለ በተለያየ ተላየምታ እግዚአብሔር ሐሳቡ በሰለሞን ላይ ስለነበረ ሰለሞንን ወደ ንግስና ሲያመጣው እናያለን። ግን አንድ ጠበብ ደግሞ ሰለሞን ጋር እናያለን። አንድ ታላቅ ጸሎት አንደኛ ነገስት ምዕራፍ 3 ላይ ደንብናይ ሲጸልይናል። ይሄን ታላቅ ህዝብ ይሄን ያንተን ህዝብ ማን ሊመራው ይችላል? እና ጥበብና ማስተዋልን ስጠኝ ብሎ እግዚአብሔርን ሲለምን እንመለከታለን። እግዚአብሔር የተደሰተበት ጸሎት አንዱ ትልቅ ቦታ ያ ነው። በጣም እግዚአብሔር ደስ ያለው ጥላትህን ነፍስ ሀብትን ብልጥግናን አልጠየከኝም ብሎ ሲሰጠው እናያለን። እና ትልቁ ነገር በጥበብ መንገድ እንዴት መምራት እንዳለበት ራሱን ወጣት መሪ ከአደጋ እንትን ራሱን መጠበቅ መቻል አለበት ብያስባለሁ። አንድ ትልቁ አሁን የወጣት መሪዎች ችግር እግዚአብሔር ጠርቶኛል፣ ጸጋ ሰጥቶኛል፣ መድረክ ሰጥቶኛል፣ ግን ህይወቱን በጥንቃቄ የመምራት ችግር ከፍተኛ ችግር አለ። አገልግሎቱን በጥንቃቄ የመምራት ችግር አለ። እያንዳንዱን የህይወት መውጣትና መግባቱን የአደጋ መስመር ላይ ያደረገ ነው የሚጓዝ ጠርዝ ላይ ያደረገ ጉዞውን እየሄደ ለትልልቅ መንፈሳዊ ውድቀቶችና ለቤተ ክርስቲያንም የሚተርፉ ውድቀትን በማምጣት ላይ የሚገኘው ከዚህ የተነሳ ነው ብዬ አስባለሁ። ስለዚህ በጥንቃቄ ህይወትን መምራት በጣም አስፈላጊ ነው። ሶስተኛው ነጥብ ምናልባት ከጨመርኩል ተጠያቂነት እንዳለ ማሰብ አስፈላጊ ነው ብዬ አስባለሁ። አገልግሎት ዝም ብሎ አይደለም አይደል? እግዚአብሔር የሰጠን አደራና ኃላፊነት ዝም ብሎ የተሰጠን ብቻ አይደለም፣ እንደገና ደግሞ ምን ጠየቀበትን ነውና እግዚአብሔር እንደሚጠይቀን አድርገን ካሰብንና ያንን መንገድ መሄድ ከቻለን ፍሩትፉል እንሆናለን ብዬ አስባለሁ።